ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾች፣ በዛሬ ቪዲዮ ላይ ይዤ የቀረብኩላችሁ ከቻናላችን ሰብስክራይበሮች መካከል አንዱ የሪ ኤግዛም ለመውሰድ የሚያስፈልገውን ፕሮሰስ የሚያሳይ ቪዲዮ አዘጋጅልን በተባልኩት መሰረት የኢትዮጵያ ጤና ባለሙያዎች የሪ ኤግዛም አድሚሽን ካርድ ለመውሰድ የሚያስችላችሁን ስቴፕ ባይ ስቴፕ ቪዲዮ ይዤ ቀርብ ያለው በጥሞና ተከታተሉ። አድሚሽን ካርድ ለመውሰድ የተቸገሩ ያሉ በርካታ ሰዎች ስላሉ ይህንን ቪዲዮ ላይክ እንድታደርጉ ነግራችኋለሁ። ላይክ ስታደርጉ ለእነሱ ቶሎ የመድረስ ፕሮባቢሊቲ አለው ማለት ነው። እንዲሁም ለቻናሉ አዲስ ሆናችሁ ቻናሉ ሰብስክራይብ በማድረግ ትጀምራላችሁ። ሁላችሁም ላይክ ማድረግ እንዳትረሱ። ወደ ቪዲዮ ጉግል ክሮም ትከፍታላችሁ፣ ወይም እናንተ የምትጠቀሙትን ዌብ ብሮዘር ትከፍታላችሁ። ከዛውም አድሬስ ባር ላይ ትሄዱና hpli.moh.gov.et ብላችሁ እንደሚከተለው ትጽፋላችሁ። ከዛ በኋላ ከኪቦርድ ላይ ኢንተር ትጫናላችሁ። ይህ ሲመጣላችሁ የመጀመሪያው የእናንተ አማራጭ ምንድን ነው? ከዚህ በፊት ኤግዛም ስለወሰዳችሁ ሳይን ኢን ነው የምትሉት ማለት ነው። ምክንያቱም ኦልሬዲ ተመዝግባችኋል። ድጋሚ አድሚሽን ካርድ ለመውሰድ ሎጊን ማድረግ ይጠበቅባችኋል። ምናልባት እንደዚህ ከረሳችሁ ማለት ነው፣ ኢሜይል ወይም ፓስዋርዳችሁን ከረሳችሁ ሆም ላይ ትገባላችሁ። ከዛው እንደ አዲስ ሬጅስተር ታደርጋላችሁ ማለት ነው። እንደ አዲስ ሬጅስተር ማድረጋችሁ ምንም አይነት ችግር አይፈጥርም፣ ትክክለኛ የሆነ አካሄድ ነው ማለት ነው። ከዛው አይ አግሪ የሚለውን ትጫናላችሁ። ከወደ ታች ትሄዱና አይ አግሪ ኤንድ ኮንቲኒው የሚለውን ትጫናላችሁ ማለት ነው። ከዛው እዚህ ጋር እንደ አዲስ ተማሪ ሲኦሲ እንደሚመዘገብ ማለት ነው ኢንፎርሜሽን እንደ አዲስ ታስገባላችሁ ማለት ነው። ፈርስት ኔም ላይ ስማችሁን፣ ፋዘር ኔም ላይ የአባት ስማችሁን፣ እንዲሁም ግራንድ ፋዘር ላይ የአያት ስማችሁን ታስገባላችሁ ማለት ነው። ጾታ ላይም ጾታ ታስገባላችሁ፣ እንዲሁም እናንተ የተመረቃችሁበትን ዩኒቨርሲቲ ትመርጣላችሁ። ፕሮፌሽን ወይም ሙያ ትመርጣላችሁ። እዚህ ጋር ኢሜይል አድሬሳችሁን ታስገባላችሁ ማለት ነው። ከዚህ በፊት ሬጅስተር ያደረጋችሁበትን ኢሜይል አድሬስ ብታስገቡም ምንም አይነት ችግር አይፈጥርም፣ እንዲሁም ሌላ ብትጠቀሙ ምንም አይነት ችግር አይፈጥርም ማለት ነው። ሌላም ኢሜይል ብትጠቀሙ ከዚህ በፊት ጠቀማችሁትንም ቢሆን ምንም አይነት ችግር አይፈጥርም ማለት ነው። ስለዚህ ኢሜይላችሁን እዚህ ጋር ታስገቡና ፓስዋርድ ትፈጥራላችሁ። ፓስዋርድ ከዚህ በፊት የተጠቀማችሁትን ማስገባት ትችላላችሁ፣ አዲስ ማስገባት ትችላላችሁ ማለት ነው። የጤና ባለሙያዎች የሬጅስትሬሽን ሲስተም ሶፍትዌሩ አሪፍ ፓርቱ ምንድን ነው? እናንተ እንደ አዲስ ሬጅስተር አድርጋችሁ ለማለፍ ብትፈልጉም እንኳን ኔክስ ካላችሁ በኋላ ወይም ቀጣይ ከሄዳችሁ በኋላ እናንተን አይደንቲፋይ አድርጎ የመለየት ሁኔታ ስላለ ያንን ማድረጉ በጣም ጥሩ ነገር ነው። ስለዚህ እናንተን ከዚህ በኋላ ሊለያችሁ ስለሚችል እንደ አዲስ ሬጅስተር ማድረጋችሁ ምንም አይነት ችግር አይፈጥርም ማለት ነው። የበለጠ ለእናንተ አሪፍ አማራጭ ነው ማለት ነው። ምክንያቱም ፓስዋርድ ከተረሳ ሌላ የሚወሰድበት መንገድ የለም ከዚህ ውጭ ማለት ነው። ለዚህ ነው ብዙ ተመዝጋቢዎች የተቸገሩ የሚገኙት። ይህን ቪዲዮም የተዘጋጀበት ምክንያት ለዚህ ነው ማለት ነው። ስለዚህ ሎጊን አድርጋችሁ የምትገቡ ኦልሬዲ ሎጊን ማድረግ ትችላላችሁ። ነገር ግን የተቸገራችሁ ይሄ መንገድ ጠቃሚ ነው። አሁን ፓስዋርድ ታስገቡና ተመሳሳይ ፓስወርድ ታስገባላችሁ። እዚህ ጋር ኮንፊርም የሚለውም ላይም ተመሳሳይ ታስገባላችሁ። ከዛው ኔክስት የሚለውን ትጫናላችሁ። አያችሁ፣ እዚህ ጋር አሁን አመጣላችሁ ማለት ነው። አሁን እኔ የምመዘግበው ደንበኛዬ ማለት ነው ከዚህ በፊት ኤግዛም ወስዶ አሁን ሪ ኤግዛም ለመውሰድ ፓስዋርዱን ረስቶ ነበር። በዚህ አጋጣሚ ይህን ቲቶሪያል አቅርብ ያለው ማለት ነው። እዚህ ጋር ወደኋላ ያመጣሁበት ምክንያት ምንድን ነው? አንዳንድ ጊዜ የስም ስህተት ሲኖር ቀይ የሚያመጣበት ሁኔታ አለ። ይህም ስለሚያጋጥመኝ ነው። እንደዚህ አይነት ችግር ሲኖር እንዴት ፊክስ ማድረግ እንዳለባችሁ ላሳያችሁ ነው። ለምሳሌ ወደ ኋላ ሄጄ አንዳንድ ስም ላይ ለውጥ አድርጌያለሁ። ያም ማለት የተሳሳተ እንዲሆን አድርጌያለሁ ማለት ነው። አዛብቼዋለሁ። ኔክስት ብዬ ለማለፍ ስፈልግ አሁን እንደዚህ ያመጣብኝ ማለት ነው። ፕሊስ ቼክ ዩር ኔም ፍሮም ዘ ሊስት ቢሎው የሚል እንደዚህ በቀይ የተጻፈ ያመጣልኛል፣ እንደውም በቢጫ ያመጣልኛል ማለት ነው። እንግዲህ ይህ ሊስት የሚመጣላችሁ በተለይ የእናንተ ኢንስቲትዩሽን ላይ ተመስርቶ ያመጣል ማለት ነው። ለምሳሌ እናንተ ጅማ ዩኒቨርሲቲ ካምፓስን የመረጣችሁ ከሆነ ጅማ ዩኒቨርሲቲን ያመጣላችኋል። ሪፍት ቫሊ ከሆነ ሪፍት ቫሊን ያመጣላችኋል ማለት ነው። ለምሳሌ ሪፍት ቫሊ ጅማ ሊኖር ይችላል፣ አዳማ ይኖራል፣ የተለያየ ቦታ ይኖራል ማለት ነው። ስለዚህ እናንተ የመረጣችሁን ላይ ተመስርቶ ሊስት ያመጣላችኋል። ከዛ ሊስት ውስጥ የእናንተን ስም አይታችሁ በስማችሁ መሰረት ማስተካከያ እንድታደርጉ ነው ማለት ነው። አሁን እኔ ለምሳሌ ያስገባው ስም አስና የሚል ስለሆነ በዛ
ስፔሊንግ ሄዳለው ማለት ነው። በስፔሊንግ ኦርደር መሰረት ሄጄ ያንን ስም ፈልግና አገኘዋለው ማለት ነው። አሁን እዚህ ጋር ይሄው አገኘውኝ። አሁን እኔ የተሳሳትኩት ሁሴን የሚለው ላይ ነው። ምክንያቱም ቅድም ሁለት ኤስ ነው ያደረኩት። ስለዚህ ሲስተሙ ላይ ያለው አንድ ኤስ ነው። ያንን ኮፒ ታደርጉና እናንተ የተሳሳታችሁትን ቼክ ታደርጉና ታመሳስሉና ትቀይራላችሁ ማለት ነው። ካፒታል ስሞል ቢሆንም ችግር የለውም ሲስተሙ ላይ የተስተካከለ ስለሆነ ኔክስት ላላችሁ ማለት ነው። ልክ ማስተካከያ አድርጋችሁ ኔክስት ስትሉ አሴስመንት ሴንተር ያመጣላችኋል ማለት ነው። ይህ አሴስመንት ሴንተር እናንተ ፈተና ወይም ሪ ኤግዛም የምትወስዱበት አሴስመንት ሴንተር የምትመርጡበት ቦታ ነው ማለት ነው። እዚህ ጋር በርካታ አሴስመንት ሴንተሮች አሉ አዲስ አበባን ጨምሮ፣ እንዲሁም በርካታ አሴስመንት ሴንተሮች አሉ። እኛ አሁን የምንፈልገው የጅማ አሴስመንት ሴንተር ስለሆነ የደንበኛዬ የጅማ አሴስመንት ሴንተር መርጬ ኔክስት እለዋለሁ ማለት ነው። እናንተም ከዚህ ውስጥ በርካታ አሴስመንት ሴንተር አለ፣ ለእናንተ የሚሆነውን ከዚህ ውስጥ መርጣችሁ ኔክስት ትላላችሁ ማለት ነው። በዚህ ሰዓት ዶክመንቶችን ያመጣላችኋል ማለት ከዚህ በፊት ተመዝግባችሁ ከሆነ እንደዚህ ዶክመንቶችን ያመጣላችኋል ማለት ነው። ኤግዛም የወሰዳችሁ ድጋሚ ዶክመንት ማስገባት አያስፈልግም። መጨረሻ ላይ ሰሚት ትላላችሁ። እንደምትመለከቱት ቀጥታ የአድሚሽን ካርዳችሁን ይሰጣችኋል ማለት ነው። አድሚሽን ካርድ በነገራችን ላይ የተለያየ ሬጅስትሬሽን አይዲ ይኖረዋል። አንድ አይነት መስሏችሁ ከዚህ በፊት የወሰዳችሁ ለመጠቀም እንዳትሞክሩ፣ የተለያየ ስለሆነ አዲስ ማውጣት ይኖርባችኋል ማለት ነው። እንዳትሸወዱ። እቺ እስካን የምትደረገዋ ባርኮድ ሪደር በጥንቃቄ መያዝ አለባት። መታጠፍ መጨማደድ የለበትም፣ ምክንያቱም አሴስመንት ሴንተር ላይ ይሄ በሞባይል እስካን የተደረገ ስለሚታይ ማለት ነው። ለምሳሌነት በአሴስመንት ሴንተር ላይ እንዴት እስካን እንደሚደረግ አሳያችኋለሁ። እዚህ ጋር ባርኮድ ሪደር የሚል አፕሊኬሽን አለኝ። እሱን ከፍቼው እስካን አደርገዋለሁ ማለት ነው። እንዴት ነው እስካን ማድረገው? ቅድም ያሳየኋችሁን ባርኮድ ሪደር የአፕሊኬሽኑን ካሜራ እሱ ላይ ስታደርጉ ዲቴክት ለማድረግ ይሞክራል ማለት ነው። አሁን እየፈለግኩ ነው ያለሁት። ባርኮድ ሪደሩ ወደ ታች ነው ያለው። አሁን እሱ ላይ ፖይንት አደርጋለሁ ማለት ነው። በቪዲዮ ላይ እንደምትመለከቱት ባርኮድ ሪደሯ መታየት አለባት። አሁን ዲቴክት አደረገ። ከላይ የምትመለከቱን ጽሁፍ ያንን ክሊክ ታደርጋላችሁ ማለት ነው። እሱን ክሊክ ስታደርጉ ሊንኩ ይህን ይከፍትላችኋል። እዚህ ጋር ቫሊድ የሚል ያመጣል ማለት ነው። እናንተም በዚህ አፕሊኬሽን እናንተን ቫሊዲቲ ቼክ ማድረግ ትችላላችሁ። አሁን ይህ ተፈታኝ ያለምንም ጥርጥር መፈተን ይችላል ማለት ነው። ውድና የተከበራችሁ ተመልካቾች ሪ ኤግዛም ለመውሰድ የሚያስችለውን አድሚሽን ካርድ የመውሰድ ቪዲዮ ይህን ይመስል ነበር። ለቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ይህን ቪዲዮ ላይክ በማድረግ እንዲሁም ለሌሎች እንዲዳረስ ሼር በማድረግ ምክንያቱም በጣም የሚፈልጉት በርካታ ስላሉ ማለት ነው የተቸገሩ፣ ይህን ሼር በማድረግ የበኩላችሁን ተወጡ እላለሁ። ስለከታተላችሁ አመሰግናለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ቸር እንሰንብት።